泪就飙飘了把我惊动，可能从那个子呢的所以他被卡被的是过高我的撒撒野ዳር እስከ ዳር ሞልቶ የጦርነት ወሬ የጭንቀት አውድማ ሆናለች አገሬ የሰላምን ጽዋ እባክህ አጠጣ በለመለመው መስክ ወደ ረፍቱ ምራ በቃ ብለህ ሰቆቃው ደስታ ሳየ እንደ ሰማይ የራቀን ፍቅር ስጠን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት በኩራት ልጆች ሁላችሁም በእያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወዳለሁ። ከድሚያችን ይሄንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለየምና እናቱ እናታችን ወላዲተ አምላክ መብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለባለወልድና ለጻድቁ አባታችን ለአቡነ እጨጌ ዮሐንስ መታሰቢያ ክብረ በዓል በሰላም በጤና አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነ በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት ስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ቴሌኮም ከሆነ ካለም የምትፈትሹበት የምትባረሩበት የምትጠበቁበት ስለሆነ ሁላችሁም ይሄን እንድታደርጉ በቅዱሳኑ ስም ጠይቀብላችሁ እጅግ በጣም ደስ ይያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም መመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይሄንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንክ ዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጠላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን
በዚህ ገርል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳላውቃለሁ ጥቂቱን እየመጣችሁ እየነገራችሁ ይነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው እናመሰግናለን። አሁንም ከሁላችሁ ይሄንን ተጠብቃለሁ እኔም እንዲህ ያደረኩ አስተላልፋለሁ የእግዚአብሔር ክርስቶስ ቤተሰቦች። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት ጠይቃችኋለሁ ማለት ነው። በስማ በወልድ ወንፈስ ቅዱስ አዶ አምላክ በስማ በወልድ ወንፈስ ቅዱስ አዶ አምላክ። በመጀመሪያ የእግዚአብሔር ሰላም ከእናንተ ጋር ይሁን የእግዚአብሔር ቤተሰቦች። ስሜ ፍቅርተ ስላሴ ይባላል። የምኖረው በውጭ በስደት ሀገር ነው እና ዛሬ ለመመስከር የመጣሁትኝ መብርሃን የወላዲተ ቃልን ያደረገችልኝ ነው። ያደረገችልኝ ከዛሬ ከ12 ዓመት በፊት ነው። አጋጣሚ ልጆኜ ከጋብቻ ውጭ እርጉዝ ሆናለሁ እና ወደ ውጭ ሀገር ሄዳለሁ ሳይታወቅ እርግዝናዬ። ከዛ በኋላ በቃ እዛ መብላት መጠጣት አልቻልኩም፣ በጣም እቸገራለሁ። ከዛ አላወቅኩም እርጉዝ መሆኔ። የወሰደኝ ሰው ያስመረምረኛል፣ ከዛ እርጉዝ መሆኔ ይረጋገጣል። ና በቃ እኔ ላስወርድልሽ ና እዚሁ እኔ ጋር ቀጥ ያለኝ፣ አይ በፍጹም እኔ ክርስቲያን ነኝ፣ ስለዚህ ክርስቲያን ሰው አይገልም፣ እኔ ሰው አልገልም፣ ወደ ሀገሬ መመለስ ፈልጋለሁ አልኩትኝ። ከዛ በኋላ እንግዲህ ሊያሳስረኝ ነበር የወሰነው። ከዛ በኋላ ወደ መብርሃን አለቀስኩኝ፣ በጣም ስቅቅ ብዬ አለቀስኩኝ። እና እሷ ደግሞ በህልሜ መሬት ላይ ወድቄ አንስታ ድልድይ ነገር ይመስለኛል አሻግራ ቤት አስገብታኝ ስትሰወርብኝ ታየኝ። ከዛም በኋላም ሰውየው በግድ በ21 በለቷ ቀን ትኬቱን ቆርጦ ሰጠኝ፣ ወደ አገሬ በሰላም ተመለሱ። ከዛ በኋላም እንደገና ወደዚህ ከመጣው በኋላም ልጁን ለማስወረድ ቤተሰቦች የሞከሩ ያው አንድ ልጅ ነኝ፣ ሁለተኛ ደግሞ ነውር ስለሆነም ከዛ በኋላ ሄድኩኝ። ሐኪም ቤት በሚሄድበት ጊዜ ልደታ ማርያም ፊት ለፊት ቤተ ክርስቲያን ነበር እና አልወረድኩም፣ አጋጣሚ አልተሳለምኩም። ታክሲ ውስጥ ሆኜ የሰራሁትን ስህተት አውቃለሁ። መብርሃን ግን እኔ አሁን ደጋሚ ሁለተኛ ስህተት ልጅ መግደል አልፈልግም። ይሄ እንኳን ቢሆንና ልጁ ቢወር የአንቺ ፍቃድ ነው ማለት ነው ብዬ በውስጤ ከእሷ ጋር ተነጋግሬ ዝም አልኩኝ እና ከዛ ምርመራውን አደረግኩኝ። በፍጹም አሁን አጓጉል ወር ላይ ስላለ ሪስክ ነው ለህይወቷ፣ ስለዚህ ፈርማችሁ መሆን ይችላል ተባለ። አይ አንፈርምም ለህይወቷ ሪስክ ከሆነ ተብሎ ወለድኩኝ እና እግዚአብሔር ይመስገን ወንድ ልጅ በሰላም ተገላገልኩኝ። ከዛ በኋላም ስለቴንም አላስገባሁም ተስዬ ነበረ ለስለት እንግዲህ ዛሬ 12 ዓመት ነው የምነግራችሁ። ይቅርታ አድርጉልኝ፣ ድምጽ ሊረብሻችሁ ይችላል። የመጀመሪያ ነው ይሄንን ምስክርነት ስሰጥ እና እመብርሃን ወላዲተ ቃል ሁሌ በህይወት ያብረኝ የምትራመድ ለእኔ መግለጽ የሚያቅተኝ ዘንብል ብላ የምትሰማኝ እናቴ ናት። ለእኔ የምትሰማ ለሁላችሁ የምትስማችሁ ወንድማችን እድሜ ከጤና ጋር ይስጥህ፣ ለበረከት ያደርግልህ እግዚአብሔር፣ ልጆችን ያሳድግልህ፣ ትዳርን ይባርክልህ። ይህን ነገር ለሁላችንም እንድንሰማ የተደረገልንም ነገር እንድንመሰክር ስላደረግክን እግዚአብሔር ውለታህን ይክፈልህ። በጣም እናመሰግናለን። ሌላም የተደረገልኝ ብዙ ነገሮች አሉ፣ እሱን ደግሞ በቀጣይ እመሰክራለሁ። አሁን እንግዲህ ይሄ ነው። አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ ሪከርድ እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም ሼር ላይክ በማድረግ ለምእመናን እንድታደርሱ በቅዱስ
ጊዮርጊስ ስም ጠይቃቸዋል። ደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታምረ ኢየሱስ። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ኅብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲሁ ሆኖ ደቀ መዝሙርቱ ጉባኤ አንድነታቸውን ይባርክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፈው። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋራ የሞት መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ሥጋውን በፊት ሆኖ በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ሥጋ እንመገባለን፣ ከጎን ምንጭ ከተቀዳው ደም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፊ የምስጋና ጽዋ ልመናችን መላማዊ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ሥጋህን በልተን ጠግባለን፣ ደምህን ጠጥተን ጽማ ነፍሳችን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር፣ አሜን። ስለ ኢየሱስ ክርስቶስ ልደት ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው ጌታ የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በርሳቸው ክንፋቸውን አጋጥመው ከምድር እስከ ሰማይ ድረስ ረበው ቦታውንም ሸፈኗት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድ ስንኳ ማዳን ስለማይቻለው ድረስ ተቀጠቀጡ። በዚያም ጊዜ ሰይጣናት ወደ አለቃቸው ዲያብሎስ ተሰበሰቡና ጌታችን ሆይ ኃይላችንን ቀጥቅጦ ያጠፋ በስልጣናችን ላይ ችግር የፈጠረ ማን ነው? እሱ በዓለም የተወለደው ብለው ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዙሬ ነገሩን መርምሬ ውጤቱን እስካመጣላችሁ ድረስ ጥቂት ታገሱኝ፣ ከእኔ የሚሰወር ነገር የለምና አላቸው። በዚያም የዚህ ያርጉም ዲያብሎስ ወደ ላይ ወደ አየር ወጣም። ከዛም ከመሬት በታች ካለው አዘቅት ወረደ። ዳግመኛም የተወለደውን የጌታችን የኢየሱስ ክርስቶስ ምስጢረ ልደት ይመረምር ዘንድ ዓለምን በሙሉ ዞረ። ነገር ግን ሊያውቅ አልተቻለውም። የጌታ የኢየሱስ ክርስቶስን ምስጢረ ልደት መርምሮ ለመረዳት በተሳነው ጊዜ እያዘነ ወገኖቹንም ተመልሶ ቢመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እሱ ግን አይዟችሁ፣ አትፍሩ፣ መንግሥቴ ከእኔ አታልፍም፣ አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነቢዩ ኢሳይያስ እንሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደችም በኋላ ያለ ተፈትሆ ማኅፀን በኢየሩሳሌም ትኖራለች ሲል ስለ እሷ የተነገረላትን ድንግል ወለደች ይሆን በማለት ያወጣ ያወርድ ጀመረ። ይህ ልጅ ቢወለድ እኮ መንግሥቴን ያውካል፣ አገዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ የንጉሡን የሕዝቅያስን ልጅ ምናሴን በእሱ ላይ አነሳስቼ በመጋዝ አስተረተርኩት፣ ከዓለም አስጠፋሁት። ይልቁንም ስለ እሱ ትንቢት የተናገረለት ጊዜው ከመድረሱ በፊት ዓለማውን ሁሉ አቋሙን አፈራረስኩት። እንግዲህ ማን ያለ ሥልጣኔና ያለ ትንቢቴ መድረሰ ዛሬ የምንቀጠቀጥበት ጊዜ ከተደረገው ተአምራት በላይ የተደረገው ተአምር ብዙ ነቢያት ተወልደዋል። እንደ ዛሬ ያለ ችግር አልገጠመኝም። ከጽንፍ እስከ ጽንፍ ዓለምን ዞርኩ። ወደ ላይ ወደ አየር ወጥቼም እስከ ሰማይ ደረስኩ። ወደ ባህር ጥልቀቱም ወረድኩ። በባህሩ ሁሉ ላይ ዋኘው። ወደ ተራራው ኮረብታውም ወጣው። የዚህን ልጅ ምስጢር ግን ተመራምሬ ልደርስበት አልቻልኩም። ስለዚህ ሕፃን መወለድ በመንግሥቴ ላይ በሚያመጣውና ችግር ፍርሃት የተነሳ በእኔና በወገኖቼ ላይ ታላቅ ድንጋጤ አድሮብናልና ከእግዚአብሔር ጋር የተነጋገረ በግብፅ አስሩን ታላላቅ ታምራትን ያደረገ የኤርትራን ባህረ በበትሩ የከፈለ ፈርዖንን ከነሰራዊቱ ያሰጠመ ሙሴ በተወለደ ጊዜ ይህንን የመሰለ ችግር አልገጠመኝምና ይህን የመሰለ ታላላቅ ታምራት ማድረግ ቢቻልም
ከግብጽ ከወጣ በኋላ ከፍራት የተነሳ አንበርክኬዋለሁና ይልቁንም እስራኤልን ከግብጻን አገዛዘዘን ነጻ ባወጣቸው ጊዜ በጎዳናቸው ጣዖት እንዲያመልኩ አድርጌያለሁ። ፀሐይን በሰማይ ላይ 12 ምዕራፍ ወደኋላ ላይ መለሰ። የነነዌ ልጅ ነብዩ ኢሳያስን በሕይወቱ ላይ ጠላት አስነስቼበታለሁ። ለአምላኩ ቀናዬ የሆነና 3 ዓመት ከ6 ወር ዝናብን እንዳይዘንም የሰማይን በር በስልጣኑ የዘጋ ነብዩ ኤልያስንም ንግሥት ኤልዛቤልንና ንጉሥ አክዓብን በጠላትነት አስነስቼበት ሊገድሉት ተዘጋጅተው ነበር። ነገር ግን እሱ ሸሽቶ አመለጠ። ዳሩ ግን እግዚአብሔር ፈጥኖ ወደ እሱ ባያሳረገው ኖሮ በዚህ ዓለም እንዲገድሉት ባደረኩት ነበር። በባቢሎን አገረ ገዥ የነበረ ነብዩ ዳንኤልም በቂሮስ ዘመነ መንግሥት በአንበሳ ጉድጓድ እንዲጣል አድርጌዋለሁና እንዲሁ ናቡከደነጾር ላቆመው የጣዖት ምስል 3 ደቂቅ አንሰግድም ባሉ ጊዜ በእሳት ጉድጓድ እንዲጣሉ አድርጌያለሁ። ፍጹም ትሕትናን ያለው በእኔ ጎዳና ያልሄደ ኢዮብንም ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋውበት፣ ልጆቹንም ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት። በዚህ እኔ ስለተፈታተንኩትና እሱም ስለተፈታተነኝ የተጋድሎን ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢይ በልደታቸው ሰዓት ወይም በትንቢታቸው ወራት እንዲሁም በግዛታቸው ዘመን በሰማያዊ ማዕረግ ተዋርጄ ዛሬ እንዳገኘኝ ያለ ፍርሃትም ሐሳር አግኝቶኝ አውቅም እያለ ዲያብሎስ ተርበተበተ። ይቅርታው ቸርነቱ ለዘላለም በእውነት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ከዚህም በኋላ ከ9 ወር በኋላ የይሁዳ አጻ በምትሆን በቤተልሔም ከዋሻ ውስጥ ሕፃን ጌታ ተወለደ። ስሙንም አማኑኤል አለችው። አብራጣቱንም አሰረችው፣ በበረትም አስተኛችው፣ የበለስ ቅጠልም አለበሰችው። በመንገድ መካከል ስለተወለደ ከዚያ የሚያድሩበት ቦታ አልነበራቸውምና በሰማይ የሚኖሩ ብዙ የመላእክት ሰራዊት በሰማይ ለእግዚአብሔር ምስጋና ይገባል፣ የሰውንም ነጻነቱን ይሰጠው ዘንድ በምድር እርቅ ተጀመረ እያሉ መጡ። ሰውን የወደደ ድንቅ ንጉሥ ክርስቶስ ተገለጠ። ስሙ ገብርኤል የሚባል መልአክም መንጋቸውን ተግተው ፈጽሞ ሲጠብቁ ወደ እረኞቹ ሰዎች መጣ። እርሱ ከእግዚአብሔር የታዘዘ መልአክም በመካከላቸው ቆመ። የእግዚአብሔር ብርሃን በላያቸው በራ። ለእናንተ የሚደረግ ፍጹም ደስታን እንሆ ነግራችኋለሁ። እንዲህ የሚል ጽሑፍ ስለነበረ በይሁዳ ዕፃ ቤተልሔም መድህን ጌታ ተወልዷልና። ከዚያ ያ መልአክ ከእሳቸው ዘንድ ወደ 70 ሰገል ሄዶ ጌታ ተወለደ ብሎ ነገራቸው። እኒህ 70 ሰገል ኮከብ እየመራቸው ተነሱ። እጅ መንሻም ወርቅ፣ ከርቤ፣ ዕጣን፣ ሽቱ አመጡለት። ከሄሮድስም ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት አለ? ተፈጥሮስ ገንዘቡ የሚሆን ኮከብን አይተን እንሰግድለት ዘንድ መጥተናል እናሉት። ሄሮድስም ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። ከዚያም የማታለል እናንተ ሄዳችሁ ያገኛችሁት እንደሆነ እኔም እጄ ሰግድለት ዘንድ ወደ እኔ መጥታችሁ ንገሩኝ አላቸው። 70 ሰገልም ኮከብ እየመራቸው መንገዳቸውን ሄደው በቤተልሔም ደርሰው በዋሻ አጠገብ ተቀመጡ። እኒህ 70 ሰገልና እረኞች ወደ ዋሻው ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ፊት ሰገዱ። ሳጥናቸውን ከፍተው እጅ መንሻን፣ ወርቅን፣ ከርቤን፣ ዕጣን አቀረቡለት። በዚያችም ዕለት በመንፈቀ ሌሊት መልአከ ሄሮድስ ባለበት በኩል እንዳይመለሱ በሕልም ነገራቸው። እነሱም በሌላ መንገድ ተመልሰው ወደ ሀገራቸው ገቡ። እርጉም ሄሮድስ 70 ሰገል እንደዘበቱበት በሰማ ጊዜ ጭፍሮቹን ላከ። በቤተልሔም አካባቢ የነበሩ ስፍር ቁጥር የሌላቸው ሕፃናትን ገደላቸው። ያን ጊዜ ኤርምያስ በራማ ቃል ተሰማ ብሎ የተነገረው ነገር ደረሰ፣ ተፈጸመ። ይኸውም ለቅሶ፣ ጩኸት፣ ዋይታ ነው። ራሔልም ለልጆቿ ስታለቅስ መረጋጋት አልተቻላትም፣ ልቅሷንም ትተው ዘንድ አልሆነላትም። ስፍር ቁጥር የሌላቸው ሕፃናት ሁሉ ሄሮድስ በገደላቸው ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ ተገልጾ ማልደህ ተነስተህ ሕፃኑን ከእናቱ ጋር ይዘህ በግብፅ አገር አድርገህ ወደ ኢትዮጵያ ተሰደድ፣ ተመለስም ብዬ እስከነግርህ ድረስ ከዚያ ተቀመጥ አለው።
ዮሴፍም ከመኝታው ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ልጇን ወዳጇን ይዞ በግብጽ አድርጎ ወደ ኢትዮጵያ ተሰደደ። እነሱም በግብጽ በኩል ኢትዮጵያ ከመትባል አገር እስኪደርሱ ድረስ መላእክት ይከተሏቸውና ይመሯቸው ነበር። ለመናው ክብሩ ለዘላለም በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለም ይኑር አሜን። ጸሎታችንን ለመናችን እግዚአብሔር ይቀበለን። አቤቱ የሰማይና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰው ከእግር ከወረደው ደም ጋራ ለፍርድም በመጣህ ጊዜ ነፍሳችን በክብርት እጅ አደራ እናስጠብቃለን። ራስን በበትር የተመታውና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በበጎ ምስክርነት ይቆምልን። አቤቱ ቅድመ ዓለም የነበርክ ዛሬም ያለ ለዘላለም ባንተነት ጸንተ የምትኖር አምላክ ሆይ ለክብር መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡ ቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ታጎሎስ ነባቢ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን። ወንጌላ ዮሐንስ ሆይ ሰላም እንልሃለን። በሕፅነ ኢየሱስ የተቀመጥክ ዮሐንስ ሆይ ሰላም እንልሃለን። ቅዱሳን ሐዋርያት ሆይ ሰላም እንላችኋለን። ጴጥሮስና ጳውሎስ፣ ያዕቆብና ዮሐንስ፣ እንድርያስም፣ ፊልጶስና በርተሎሜዎስ፣ ቶማስና ማቴዎስ፣ የልፊዮስ ልጅ ያዕቆብ፣ ታዲዮስና ናትናኤል፣ ማቲያስም፣ ሉቃስና ማርቆስ፣ ኢጲስቆጶስ ያዕቆብ፣ እኛንም ልጆቻችሁን በተሰጣችሁ ሥልጣን ባርኩን አሜን። በፍጥረት ሁሉ ላይ አንደበት የምትሰጥ ለአንተ ለኢየሱስ ክርስቶስ ምስጋና ይገባሃል። ነፍስንና ሥጋ ለምትቀድስ ለአንተ ለኢየሱስ ክርስቶስ ምስጋና ይገባሃል። ለተራቆቱት ልብስ የምትሆን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። በመንግሥትህ ሽረት በመለኮትህ ህልፈት የሌለብህ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። የተመሰገንክ አብ አካላዊ ቃል ኢየሱስ ሆይ ለአንተ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ሆይ ተቀበለን። ለቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ትመልስልን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ ይህንን ምስል ድምፅ የምትሰሙ በፈጠረን በመድኃኒዓለም በባለወልድ በናዝሬቱ በኢየሱስ ክርስቶስ ስም ሁላችሁንም አስይዣችኋለሁ። ሼር ሳታደርጉ እንዳታልፉ፣ እንደዚሁም ላይክ እያደረጋችሁ ታበረታቱን ዘንድ ሁላችሁን በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ ለበረከት መልክአ መድኃኒዓለምን በስላሴ ስም አነባለሁ። ለዝክረ ስምከ መድኃኒዓለም ሆይ ምስጋና የሁሉ ጊዜ ተግባራቸው የሆነ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምሮ ለማይደረሱበት ለስም አጠራር ሰላም እላለሁ። ፈጣሬ ክርስቶስ ሆይ በሞት ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ሕይወት የጠጣ ያቀረብኳትን አነስተኛ የምስጋና መባ በቸርነት ተቀበል። ሰላም ለስዕርተ ርእስከ መድኃኒዓለም ሆይ እኛን ስለ ማዳን መከራን ለመቀበል ዘንበል ላለው ርእስና ስዕርተ ርእስ ሰላም እላለሁ። ፈጣሪ ክርስቶስ ከሰማይ ሰማያት ወርደ ከድንግል ማርያም ተወልደ በሥጋ ብእሲ በሕፃን አርያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ ደነገጠ፣ በሐዘንና በለቅሶም ተዋጠ። ሰላም ለገጽከ
መድኃኔ ዓለም ሆይ ከሁለቱ ቀራንብቶችህ ጋራ ለሚያንጸባርቀው አመፀኛንና ከዳተኛን በማስደንገጥ ብቻ ለሚገድል ገጽህ ግርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃጢአትን ማዕበል ባህር እንደምትገስጸው መጠን አቤቱ በገሃነም እሳት ከመቃጠልና ከሲኦል ትላትል ቁንጥጫ በቸርነትህ አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና ሰላም ለአይንቲከ መድኃኔ ዓለም ሆይ የቅዱሳንን ጥሪ ለሚሰማ እዝነ ድሆችን ለሚመለከቱ አይኖች ሰላም እንልሃለን። ፈጣሪ ክርስቶስ ሆይ በላይ በዘባነ ኪሩቤል ተቀምጠ የባህሮችን ጥልቀት ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባህሩን አድርቀ ደረቁን ሳር የምታለመልም ክህሎት ያለህ አሸናፊ አምላክ ነህና ሰላም ለመላትሂከ መድኃኔ ዓለም ሆይ ሕማመ ተጽፎውን ለመቀበል ለተዘጋጁ ጉንጮች ሰላም እላለሁ። ህሊና ደስ ለሚያሰኙ አይናፍ ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊት የሚቆሙ አንተ በቀያፋና ሐና በአደባባይ ቆመህ አቤቱ የኔ ጥፋት በአንተ ዘንድ ተፈላጊ አይደለምና እንደሰማሁትና እንደማውቀው ሁሉ በመስቀል ቤዛነት አድነኝ። ሰላም ለአፉከ መድኃኔ ዓለም ሆይ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጣጣመ አፍህና ከንፈረ ሰላም ላለው። ፈጣሪ ክርስቶስ ሆይ አቤቱ አምላካዊ ተአምራት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግመኛ በምትመጣበት በዚያች ዕለት ሁሩ እምኔ የምትለውን የፍርድ ውሳኔ እንድታሰማኝ በቸርነት እማጸናለሁ። ሰላም ለአስናኒከ መድኃኔ ዓለም ሆይ በቀራንዮ አደባባይ በመስቀል ላይ ሳለህ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትና መለኮታዊ አስናኖች ሰላም እላለሁ። ፈጣሪ ክርስቶስ ሆይ ቃል የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊት ባቆማት ጊዜ አቤቱ ገጽ ምሕረትን አትመልስብኝ። ሰላም ለቃለ ከመድኃኔ ዓለም ሆይ አባቶ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃል ሰላም እላለሁ። በመስቀል ላይም በሰቀሉ ጊዜ አንዳችም የተቃወሙ ትንፋሽ ላልተነፈሱ እስትንፋሰ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ከዚህ እስከዚህ ድረስ የሰራሁትን ኃጢአቴን ይቅር በል። አቤቱ ቅዱስ ሥጋህን ከበላሁ ክብር ደምህን ከጠጣሁ በኋላ ነፍሴ ጥፋት እንዳያገኛት በፍጹም ትጋት ደጅ ጠናለሁ። ሰላም ለጉርኤከ መድኃኔ ዓለም ሆይ ክቡር ልዑል የሚሆኑ ጉሬ ሰላም ላለሁ። በገመድ እየሳቡ ለጎተቱ ክሳዴ ሰላም ላለሁ። ፈጣሪ ክርስቶስ ሆይ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ድህነትን እንደመሆን መጠን ስለ እናት ስለ ድንግል ብለ ምሬሃለሁ፣ ይቅር ብያለሁ በለኝ። ከአንተ በቀር ቸር ይቅርባ የለምና ሰላም ለመታ ክፍቲ ከቅዱስ መድኃኔ ዓለም ሆይ በጎለጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መታ ክፍት ሰላም እላለሁ። ዙፋኑን በዘባነ ኪሩቤል ላዘጋጀ ዘባን ሰላም እላለሁ። ፈጣሪ ክርስቶስ ሆይ በቀል የሌለብህ አምላክ እንደመሆን በቅዱሳኖች ወዳጆች አማላጅነት እማጸናለሁ። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተሃልና። ሰላም ለእንግዳ ከመድኃኔ ዓለም ሆይ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሕፃውንተ መስቀልን ለታቀፈ ክንድህና ደረት ሰላም እላለሁ። ፈጣሪ ክርስቶስ ሆይ ለሰውነት የመልካምን የእረፍት ጊዜ ስጣት። አቤቱ ሰውነት ነፍሴን የሚጻረሯት ጠላቶች ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግረ አጋንንት ይረገጡ ይቀጥቀጡ። ሰላም ለአዊዳከ መድኃኔ ዓለም ሆይ ለቤዛ ዓለም ስትል በፈሰሰው ደም ለተነከሩት ለተጠመቁት እጆች ሰላም እላለሁ። በሌሊት የሚዘዋወረውን ድንገት ጠላትና በቀን የሚጻረረውን የቀትር ኃይል አጋንንት ለሚያዳሽቀው መለኮታዊ ኩርማህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ በጎ ነገርን አስጀምረ
የምታስፈጽም ቸር አምላክ ነህና አቤቱ ከጎን የፈሰሰው ደም መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፁ ጉህናው በምስራቅ እስከ ምዕራብ ያስተጋባል። ሰላም ለኩርናአከ መድኃኔዓለም ሆይ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፋ ክንድ ውሮችህም ሰላም ላለው ፈጣሪ ክርስቶስ ሆይ ቤቱ ደዌ መከራ ከሌለበት ተላ ደስታ ካለበት ኤዶም ገነት ታገባይ ዘንድ ለምንሃለው። ሰላም ለራህከ መድኃኔዓለም ሆይ የእናታችን የሔዋንን በደሏን ይቅር ትላት ዘንድ መከራ ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ አስሩ ጣቶች ሰላም ላለው ፈጣሪ ክርስቶስ ሆይ የኃጢአን ነፍስ መጠጊያ አንተ ነህና እኮን ለዓለም የምታበራላት እውነተኛ ፀሐይ አንተ ነህ እኮን። ሰላም ለአጽፋረ እዴከ መድኃኔዓለም ሆይ የአስርቱ ቃላቱ ኦሪት ትእዛዛት ለተጻፈባቸው ንዑዳት ክብራን ለሚሆኑ ለእጆች አጽፋር ሰላም ላለው ፈጣሪ ክርስቶስ ሆይ ክብር ዳዊት እንደተናገረው ጠላቶች ሰውነቱ ዱር ለዱር ትቅበዘበዝ እያሉ እንዳይላገጡብኝ በየጊዜው በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነ ተቀበለኝ እንጂ ቸል አትበለኝ። ሰላም ለገቦከ መድኃኔዓለም ሆይ ሐዘንና ትካዜን ለሚያስወግደው መለኮታዊ ጎን ሰላም ላለው በዓለሙ ሁሉ በጭንቅና በመከራ ላይ የሚያገኙትንም የሚያረጋጋ አምላካዊ ከርስህም ሰላም ላለው ፈጣሪ ክርስቶስ ሆይ መድረቅ መንጸፍ የሌለበት ባሕር ምሕረት እንደመሆን የቸርነትን ቃል መቼ ታሰማኝ ይሆን እያልኩ ሁል ጊዜ አምላኬ አምላኬ እልሃለሁ። ሰላም ለልብከ መድኃኔዓለም ሆይ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ ወመንፈሳዊ ለተባልክ ለአንተ ለመድኃኔዓለም ክርስቶስ ልቦና ሰላም ላለው ፈጣሪ ክርስቶስ ሆይ ስለ ትህትና ሕፃን ዋረጋዊ እየተባልክ የምትመሰገን አንተን በመንፈሱ በጲላጦስ አደባባይ እንደ ወንጀለኛ አገልጋይ ባሪያ የሌዊን የይሁዳ ልጅ የሚሆኑ ካህናት እንዴት ሊገርፉህ ተበረታቱ? አቤቱ ለትዕግስት አንክሮ ይገባል። ሰላም ለኩልያቴ ከመድኃኔዓለም ሆይ እንደ አጥቢያ ኮከብ በግራ በቀኝ ሆኖ ለሚያበሩ ሁለቱ ኩልያቶች ሰላም እንልሃለን። ፈጣሪ ክርስቶስ ሆይ በአካል ሶስት በባህሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለኃጥአን ስንኳ ሕይወታቸው ነህና አቤቱ አቤቱ ስንልህ በከንቱ እንዳንጠፋ ጠብቀን። ሰላም ለህሊና ከመድኃኔዓለም ሆይ ከምስራቅ እስከ ምዕራብ ዳግመኛ ከሰሜን እስከ ደቡብ በአራቱ ማዕዘነ ዓለም የብርሃኑ ጸዳል የሚያንጸባርቀው ህሊና ሰላም ላለው ፈጣሪ ክርስቶስ ሆይ በዘባነ ኪሩቤል ላይ ዙፋንህን ዘርግተ የተቀመጥክ አንተነ የአብን ፍቃድ ትፈጽም ዘንድ ከሰማየ ሰማያት ወደዚህ ዓለም የመጣህ አንተነህና ክቡር ምስጉን አምላክ ነህና። ሰላም ለአማኦቲከ መድኃኔዓለም ሆይ የኃጥአን ሰው ውሳጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆን ውሳጣዊ ገንዘብህን ለአማውትህም ሰላም ላለው ፈጣሪ ክርስቶስ ሆይ ከዚህ ዓለም ጥፋትና ጥል ጭቅጭቅና ንዝንዝ ሁሉ አድነኝ። በሰማይና በምድር በባህርና በየብስ ቢሆን ያላንተ ቸር። ሰላም ለእንብርትከ መድኃኔዓለም ሆይ በአምሳለ ቅዱስ መስቀል ማዕተብነት በግብረ መንፈስ ቅዱስ ለተማተበው እንብርት ሰላም ላለው ፈጣሪ ክርስቶስ ሆይ አቤቱ ከችግርና ከፈተና አድነኝ። አባትህም በምሳሃ ደብረ ጽዮን የሚያደርገው ታላቅ የምሳ ግብዣ ላይ ይዘኸኝ ግባ፣ ከአንተ በቀር ሌላ የማውቀው ዘመድ የለኝምና። ሰላም ለሐቀከ መድኃኔዓለም ሆይ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠ የብረቱንም ቁልፍ እንደ ሰማ ቅልጠ ነፍሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናርን ለታጠቀ ወገብህና ኃይለ አርያም ለተጎናጸፈ አቆያጾች ሰላም ላለው ፈጣሪ ክርስቶስ ሆይ መሐሪ ይቅር ባይ አንተ እግዚአብሔር እንደ መሆንህ መጠን በሚሄድበት መንገድ ሁሉ ቀናውን ጎዳና ምራኝ። የጽድቁንና እውነተኛውን መንገድ ፈጽሞ ለማወቅ አልችልምና። ሰላም ለአብራኪከ መድኃኔዓለም ሆይ ከሁለት እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ በደም ቅንዋት ለተጥለቀለቁ ጉልበቶች ሰላም እንልሃለን። ፈጣሪ ክርስቶስ ሆይ ቃልህ የማይታበል እውነተኛ አምላክ ነህ።
አቤቱ ጌታዬ እኔን አገልጋይን ለመጎብኘት በየጊዜው በመመላለስ ወደ እኔና ና። አቤቱ ጌታዬ አንተ የዓለም ግርማ ሞገስ ነህና ሰላም ለሰኳና ከመድኃኔ ዓለም ሆይ ፈጽም የፍቅር ወሰላም ለሆኖ ተረከዝ ሰላም ላለው ዓለሙን ለማዳን ከሰማይ ሰማያት የወረድክ አንተ ቸር አምላክ ነህና ፈጣሪ ክርስቶስ ሆይ የአርያም ጽኑ ኃይል ስትሆን እንደ ደካማ ሰው ክቡዱንና ግዙፉን እፀ መስቀል በመሸከም ምንኛ ደካምንና መከራን ልትታገስ ቻልክ። ለዚህ ረቂቅ ትህትና አንክሮ ይገባል። ሰላም ለመከየድ ከመድኃኔ ዓለም ሆይ ያልበደለና ያለ አበሳ ሰውን መላእክት የፈጠርክ ሆይ በብረት ችንካር ለተቸነከሩት ጫማዎች ሰላም ላለው ፈጣሪ ክርስቶስ ሆይ አቤቱ ጌታ መሐሪ ይቅር ባይ እግዚአብሔር እንደመሆን መጠን በዚያ በቁርጥ የፍርድ ቀን በምትመጣበት ጊዜ ማረኝ ይቅር በለኝ። አቤቱ በፊትም እንደኔ ያለ በደለኛ የለምና ሰላም ለአጽብኢከ መድኃኔ ዓለም ሆይ በለቢሰ ሥጋ ለደከሙና ለወዙ ጣቶች ሰላም ላለው በጎዳና ላይ በድንጋይ እንቅፋት ላልተሰነካከሉ ለእግሮች አጽፋር ሰላም ላለው ፈጣሪ ክርስቶስ ሆይ ፍለጋ ተመራምሮ ሊገኝ የማይቻል ነው። አቤቱ ወዳጅ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነት ስለ ጽድቅ የደከመ ወዲያኛውም ዓለም የዘላለም ሕይወት እንዳለው አምናለሁ ተስፋ አደርጋለሁ። ሰላም ለቆመ ከመድኃኔ ዓለም ሆይ አይሁዶች ተሰባስበው በቀራንዮ አደባባይ ላቆሙት አካለ ቆም ሰላም ላለው ፈጣሪ ክርስቶስ ሆይ ግዙፍ ሥጋን በተለበሰ አንደበት የልመናዬን ሳቀርብል አሳልፈ ለጠላት አትስጠኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና ሰላም ለመልክ ከመድኃኔ ዓለም ሆይ የጻድቃን የይደል ሀጣንን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክ ሰላም ላለው ፈጣሪ ክርስቶስ ሆይ በየጊዜው በነጋ በጠባ ወደ አንተ እገሰግሳለሁ። በመስቀል ላይ ሳለህ አባት ሆይ ይቅርበላቸው በማለት የተናገርከውን የቸርነትህና የርኅራዬ ቃል አስቀድሜ ሰምቻለሁና ሰላም ለጸአተ ነፍስከ በመስቀል ላይ ልዩ ልዩ አምላካዊ ተአምራትን ሕማማተ መስቀልን ከተፈጸሙ በኋላ በገዛ ስልጣን ለተፈጸመው ጸአተ ነፍስ ሰላም ላለው ሕሙማን የሚፈውስ ልዩ መዓዛ ላለው በድነ ሥጋ ሰላም ላለው ፈጣሪ ክርስቶስ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እነሆ ጌታ ሆይ ፀሐይ ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰላም ለግንዘተ ሥጋ ከመድኃኔ ዓለም ሆይ ከጽጌረዳ መዓዛ ይልቅ መዓዛ ላለው ግንዘተ ሥጋ ሰላም ላለው በኢየሩሳሌም አደባባይ ለሚገኘው መካነ መቃብር ሰላም ላለው ፈጣሪ ክርስቶስ ሆይ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞት የሔዋን ልጆች ባልተቀበሩበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርክ። አቤቱ ሞት የማይገባህ ለአንተ ምስጋና ይገባሃል። ሰላም ለተንሣኤከ መድኃኔ ዓለም ሆይ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ትንሣኤ ለገለጠ ትንሣኤ ሰላም ላለው ፈጣሪ ክርስቶስ ሆይ በልዩ ትንሣኤ ጨለማን ከአስወገድክ በኋላ በግብር አምላካዊ በዝግ ቤት ገብተ ደቀ መዝሙርትህን በጦር የተወጋውን ጎኔን በችንካር የተቸነከርኩትን እጅ እግሬን ተመልከቱ አልካቸው። ሰላም ለትንሣኤ ከመድኃኔ ዓለም ሆይ ከእንቅልፍ እንደ መንቃት ለሆነ ትንሣኤ ሰላም እያልኩ ስፍር ቁጥር ለሌላቸው ተአምራት እናገራለሁ። ፈጣሪ ክርስቶስ ሆይ ለአዳም ልጆች መድህን እንደ መሆን መጠን የእኔን የደካማውን አገልጋይን ልመና ተቀብለ አቤቱ ከዚህ ርጉም ከሚሆን ጠላት እጅ ያድነ። ሰላም ለእርገት ከመድኃኔ ዓለም ሆይ በአውሎ ንፋስና በእሳት ነበልባለ አምሳል መንፈስ ቅዱስ ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዝባን ለተከናወነ እርገት ሰላም ላለው ፈጣሪ ክርስቶስ ሆይ በአንዲት መንግስት መንግስቱ ለዘላለም አገዛዙም ለትውልድ ለትውልድ እያሉ ሰማያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ሰላም ለእርገት ከመድኃኔ ዓለም ሆይ የቃል ኪዳን ስነ ስርዓት ለተፈጸመ እርገትህና ሁሉን ለማዘጋጀት በኋለኛው ዘመን አመጣጥ ሰላም ላለው ፈጣሪ ክርስቶስ ሆይ ቅድመ ዓለም የጌትነቱን ክብር ከአባት ዘንድ የነበረ ወደዚህም ዓለም በአውሎ ንፋስ አምሳል የላከው እሱ መንፈስ ቅዱስ
ያጢያቴን እሾ በማቃጠል አቤቱ እሱ ኃይሉን ይግለጽ። ሰላም አልቦ እምሰብ ከሰው ወገን ማንም እንደኔ ኃጢአት የሰራ በደለኛ የለም። እንዳንተ ያለ መሐሪ ቅርባይ አምላክ አይኖርም። ፈጣሪ ክርስቶስ ሆይ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆንህ መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎን በፈሰሰው ደም ኃጢአቴን እጠብልኝ። አሜን። አቄርብ ወትረ መድኃኔ ዓለም ሆይ ስለ ኃጢአቴ ስርየት በጭንቅና በመከራ ምስጋና ዘወትር አቀርባለሁ። ፈጣሪ ክርስቶስ የሰማይን የምድር ጌታ እንደመሆን እኔ ጎስቋለሁ። አገልጋይ ኃጢአቴን ይቅር ብለ ማደሪያዬን ስጠኝ እያልኩ በምለምን ጊዜ በዱርም ቢሆን በተራራ ላይ በአስፈላጊ ቦታ ሁሉ ፍላጎቴን መጠን ምግቤን አዘጋጅልኝ። አጽማአኒ መድኃኔ ዓለም ሆይ መሪር የሆነ የሰቆቃው ነገር የምጽፍልህ ነኝና በጆሮ አድምጠህ ቅዱሳት በሆኑ እጆች ጽሑፌን ተቀበል። ፈጣሪ ክርስቶስ ሆይ መላእክት ሊቃነ መላእክት በመንቀጥቀጥ በፊትህ የሚቆሙ አንተ በጲላጦስ አደባባይ ቆመህ እኮን። አቤቱ ስለ እኛ እንደዚህ ዓለም ሰው ተቆጠርክ እኮን። አቤቱ አንተ አምላክ ስትሆን ስለ እኛ ጎንህን በጦር ተወጋ እኮን። አቤቱ ኦ ሊቃነ ካህናት መድኃኔ ዓለም አቤቱ የካህናት አለቃ ስትሆን እንደ ቀማኛ እንደ አመፀኛ እንደ ወንጀለኛ የራሄልን የልያን ልጆች የኋሊት አሰሩ እኮን። አቤቱ ፈጣሪ ክርስቶስ ሆይ ስለ እኛ ለሞት ተላልፈ ተሰጠህ እኮን። አቤቱ ስለ እኛ በጦር ወጉ። አቤቱ ንጹሕ ክቡር ስጋህን መሬት ሸፈነው። አቤቱ ኦ ክርስቶስ መድኃኔ ዓለም ኃያላን ሊቃነ መላእክት በፊት መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በሕዝብ አደባባይ ፊት ቆም እኮን። አቤቱ ፈጣሪ ክርስቶስ ሆይ ያለ መግደል እግዚአብሔር ዘሲና እግዚአብሔር ዘግብጽ የተባልክ የምትመሰገን እንደ እግዚአብሔር አንድ እግዚአብሔር ነ ስለኛ በእንጨት ላይ ሰቀሉ። አቤቱ አዲስ በታነጸ መቃብር ጨምረው ቀበሩ። አቤቱ ተማጸንኩኝ መድኃኔ ዓለም መጻጻውን መሪር ሐሞት ባጠጡህ ጊዜ ሁሉ ተፈጸመ በማለት በ9 ሰዓት በገዛ ሥልጣን ነፍስህን ከሥጋ ለለየህባት ጸአተ ነፍስ ሰላም ላለው ፈጣሪ ክርስቶስ ሆይ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆን በዚች ነፍስ ከሥጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ትነዋወጥ፣ መቃብራት ተከፈቱ። ተዘከረነ እግዚኦ መድኃኔ ዓለም አስቀድሞ ፍያታዊ ዘየማን እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀልህ አስበን። ፈጣሪ ክርስቶስ ሆይ አቤቱ ቸር ጠባቂነ እንደ ዓይን ብሌን ጠብቀን። አቤቱ እኔን መከረኛውን ሐዘንተኛውን ሰው በምስጋና የወይን ጠጅ አስደስተኝ አረጋጋኝ። ኦ ዘአጹር ከመድኃኔ ዓለም ወይ እጅ እግርህን በመንቸንከር የእኛን መከራ አሸክሞ በቀራንዮ ተራራ ላይ ለአቆሙ ማቆም ሰላም ላለ ፈጣሪ ክርስቶስ አቤቱ ተቀዳሚ ተከታይ የሌለ የአብ የባህሪ ልጁ ሆይ በአንተ መከራ ጽኑ ከሆነው ከመከራ ስጋ ከዳግመኛ ሞት አቤቱ እኔን ሁላችን አገልጋዮችን አድነን። አንተ ይዜኑ መድኃኔ ዓለም ሆይ አቤቱ የሞትህን ዜና በዓይኑ የተመለከተ በጆሮም የሰማ ሰው ምን አይነት ነገር ሊናገር ክህለት ይኖረዋል? ፈጣሪ ክርስቶስ ሆይ አቤቱ የመልከ ጼዴቅ ምሳሌው ካህን ሆይ አንተ ግን በአንደበቱ መናገር ሲጀምርም ባረከው አከበረው፣ በሱም ላይ ቅዱስ መንፈስን አሳድር። ዘጸውአ ስምከ መድኃኔ ዓለም ሆይ ስምህን የጠራ መታሰቢያን ያደረገ እሱ በዚያ በቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ጸንተ የምትኖር አምላክ ስትሆን የታሰሩ አገልጋዮችን አንተ ታስረ
ፈታቸው በሞት የሞትንም ወገኖችን አስነሳቸው ለሃጣም ግባር መዳን ያለም ሆይ ኃይማኖት ስንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛ አገልጋይ ማደሪያ ቤቴ መኖሪያዬ ቦታዬ ከቅዱሳኖች ጋር ይሁን ዘንድ ፍቃድ ይሁን አቤቱ ፈጣሪ ክርስቶስ ሆይ ከከንቱ ሞት አድነኝ ሁሉ ከንቱ ነው የዚህ ዓለም ንብረት የከንቱ ከንቱ ነው ሁሉም ኃላፊ ጠፊ ነው ስብሐት ለከ አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመዳን ያለም ክርስቶስ ክብር ምስጋና ይገባል አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል አቤቱ ነፍስና ስጋን አዋህደ በምግባር ኃይማኖት አጽንተ የምታከብራቸው ለአንተ ለመዳን ያለም ክርስቶስ ክብር ምስጋና ይገባል አቤቱ መንግስት ሽረት በህልውና ሞት ህልፈት የሌለብህ ለአንተ ለንጉስ ክርስቶስ ክብር ምስጋና ይገባል አቤቱ የቅዱስ አብ አምላካዊ ቃል የዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባል ለዘላለሙ አሜን ይቅር በለን እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን ያቀረብነውን ጸሎት ልመናችንን ተቀበለን ስናነብ የጎደደውን የነጠበውን በአፈ መላእክት ሞልተ ተቀበለን ለሀገራችን ለኢትዮጵያ ሰላሙን ፍቅሩን አንድነቱን መልስልን ለታመሙት ፈውስ ለታሰሩት መፈታትን ትልክልን ዘንድ ያንተ በጎ ፍቃድ ይሁን ዘንድ በአንድነቱን ቅዱስ የሆነውን ስምን አባታችን ልምለን ጥራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር ናት ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሉል እግዚአብሔር ካንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን የአምላካችን ስም የተመሰገነ ይሁን ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል ድምጽ የምትሰሙ በፈጠረን በመዳን ያለም ስም አስይዣችኋለሁ ላይክ ሼር ያደረጋችሁ ለመመናን ሁሉ ታደርሱ ዘንድ በቅዱስ ስም ለምናችኋለሁ ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች ሆናችሁ ይህንን ምስል ድምጽ የምትሰሙ በፈጠረን በመዳን ያለም በባለወልድ በናዝሬቱ በኢየሱስ ክርስቶስ ስም ሁላችሁንም አስይዣችኋለሁ ሼር ሳታርጉ እንዳታልፉ እንደዚሁም ላይክ ያደረጋችሁ ታበረታቱን ዘንድ ሁላችሁን በትህትና ጠይቃችኋለሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት ያባታችን የጻድቁ ዮሐንስን ገድል መጽሐፍ እንጀምራለን ጸሎትና በረከቱ ከሁላችን ህዝበ ክርስቲያን ጋር ይኑር በእውነት ያለ ሐሰት አሜን ከሁሉ አስቀድሞ ቀንና አዝማናትን በፈጠረ ህሉ ሕያው በሆነ በእግዚአብሔር አብ ስም በቅዱሳን ላይ አድሮ የመለኮቱ ህልውና የሚገዛ የሶስትነቱን በትር ይዤ ሰይጣንን እክደዋለሁ በነጭ ሐር ዳባ በማርያም ሥጋ ደግሞ ውስጥ ሰው ለመሆን የወጣ ከብርሃነ አብ የተላከ የእግዚአብሔር ወልድ ስም አንድነቱን በሶስትነቱ ያለ ኃያልና የሶስትነትን ስሞችን ይዤ አምናለሁ በእግዚአብሔር መንፈስ ቅዱስ ስም ከአብና ከወልድ ከመንፈስ ቅዱስ በስልጣንና በአገዛዝ የሚኖር እርሱም በሶስትነት የማይጎልና የማይጠፋ ጸወነ ወይም መጠጊያ የሆነ ከብሩካን ሐዋርያት ዘንድ በጽርአ ጽዮን የወረደ ነው በርሱም ማጸናለሁ በሶስትነቱን ጋሻ ከቀኝና ከግራ ጠላት ሁላችንን የጻድቁ የዮሐንስ ማይበሮችኛንና ይክደነን ያልብሰን ለዘላለሙ አሜን በእውነት ያላሐሰት የአባታችን የልደቱ ዜና ብፁዓዊ የሆነ የዚህ የዮሐንስ የትውልድ ቦታው ኢየሩሳሌም አውራጃ ስትሆን ይችውም ለእግዚአብሔር መስዋዕትና ከሚያቀርቡ ከደቂቀ እስራኤል ወገኖች የሌዋውያን ክፍል ዕጣ የምትሆን ርስት ናት እግዚአብሔር ሌዋውያንን አይሁድን በሁሉ ላይ በሐሳብ አሰልጥኗቸው ነበር ኃይልንና ድል መንሳትንም ሰጥቷቸው ነበር የቀደመ ፍጥረቱንም አስቀድሞ ሳይፈጠረ 10 ከሆኑት ደግሞ የእስራኤል ልጆች ሁለቱ ወንድሞች ደግሞ መረጣቸው
كزي بوحالا اغزابير حزبن معاتين النامهراتين بلوينا بيهودا بيك علاچو اني لكلها اللو هلاچو دمو بك علاچو تمكرو علاچو هجيننا سراتين موقو حزبن بأونات بكننات اغزواتشو يالفرد بقد اتغزواتشو انانتا يا ابراهام يا اسحاق انا يا يعقوب زروچ وگنوچي هوي بأونات يميگزان يال ارسو አንግስልን አትበሉኝ አትመልሱልኝ ቃሉንም ወደ ለዊና ወደ ይሁዳ መለሰ ወገኖቹን በመደበደላ አትግዟቸው የሚችሉትን ስራ ይስሩ እንጂ ክፉንና በጎን ቀላቅላችሁ አትስሩ ይህን የእግዚአብሔርን ቃል መስማትን እንቢ ብትሉ ግን በመንግስታችሁ ላይ ከእውነት ወጥቶ የሚበድሉ ከዘራችሁ ደሞ አስነሳለሁ እግዚአብሔር ልጆቹን ያጠፋቸው ዘንድ ለህዝብ ደሞ ማለ በደልን ደሞ የምታደርጉ ሁሉ ለሌዊውና ለይሁዳ ተመከሩ ልዑል እግዚአብሔር የሚገለግሉና ህጉን የሚፈጽሙ የበረሃ የገዳም ደሞ ወገኖች በሃታውያን ሁሉ ከእነርሱ ይወጣሉና እንዲህም እግዚአብሔርን ደስ ያሰኙትና ህጉንም ይጠብቁ ናቸው የሰው መፈጠርና የፈጣሪው ወቀሳ ወደ ቀደመ ነገራችን እንመለስና እግዚአብሔር ሰማይና ምድርን እንደፈጠረ አዳምን በመሳሌው እንደፈጠረው በአዳም ፊትም የህይወትን መንፈስ አሳደረበት የሰውነቱንም ሁለት ነፍሳትንም አሳደረበት አንዲቱ ክፉን ስራ የምትሰራ በስጋ ሟች ናት አንዲቱ ግን ደግሞ በስጋ የማትሞት ናት እንደ ሰማይ መላእክት ንጽህት ናት እንጂ የሰው ልጅ አምሳያ በእግዚአብሔር አምሳያ የተፈጠረ ነው እነሆ እግዚአብሔር ሰውን በአርአያና በመሳሌ የፈጠርኩት አለ የልዑል ህግን ይፈጽም ዘንድ ንጹህ መስዋዕትንም ደግሞ ያስገባ ዘንድ እንደዚህ አድርጌ የሰው ልጅ ፈጠርኩት አለ የሰው ልጅ ግን ስለዚህ ፈንታ ልዑል የእንክርዳድ መስዋዕትን ደግሞ አገባለት ክርዳድ ኃጢያት ነውና ነብይ ኢሳይያስ ንጹህ ስንዴ በኃጢያቱ ሆኖ ቢያገባልኝ የእንክርዳዱ መስዋዕት እንዳገባልኝ ቁጥር ነው እንዳለ ሁለተኛም እግዚአብሔር ህዝብ ሆይ ከኔ በቀር ሌላ አታምልኩ አለ ህዝብ ግን አምልኮቴን ለወጡ ለጣዖቶቻቸውም ደግሞ መስዋዕትን አደረጉ ለማላመልክቶቻቸውም ደግሞ ሰገዱ ወደ ኋላቸው ተመለሱ በፊታቸው ወደቁ ከእውነትም ወጥተው ወደ በደል ተመለሱ አድቁና ይኩነናሉ ኃጢያታቸውን ደግሞ ያድናሉ እኔም ደግሞ ስለዚህ ቁጣዬን በላያቸው እልካለሁ ይቅርታዬንም ደግሞ ከእነርሱ አርቃለሁ ልቤም እንዳይራራላቸው ይሆናል አለ የእግዚአብሔር ቃልም ኑ እና ደግሞ የእውነትን መስዋዕትን ስሩ የእርያ መስዋዕትንም ግን አታግቡለት እያለ በደብረ ጽዮን ላይ ደግሞ ይሰማል ነብይ እንዲህ እንዳለ በኃጢያት ሆኖ ንጹህ መስዋዕትን ቢያገባልኝ የውሻና የእርያ መስዋዕትን እንዳገባልኝ ነው እርያም የተባለ የኃጢያት መልአክ ነውና እርሱ ጽድቅን የሚያስተየውና ኃጢያት ከራሱ የሚያነጻ ሰው ግን ብፁዕ ነው ንጹህ ባይሆን ግን መስዋዕቱ ንጹህ አይሆንም ነብይ እንዲህ እንዳለ ፈጽሜ ነገርኩ ከቁጥርም አልፎ በዛ የሚቃጠለውንና ስለ ኃጢያት የሚቀርበውን መስዋዕት አልወደድኩም መስዋዕትንና ደሞ ቁርባንን አልወደድኩም ስጋን አንጻልኝ እንጂ ህሊናው ንጹህ ካልሆነ ራሱን ከኃጢያት አያነጻም የእውነት መስዋዕትን ቢሰዋ እርሱ ምንም አይጠቅመውም ስለዚህ እግዚአብሔር በደብረ ጽዮን እንዲህ አለ በልጆቻቸው ላይ ቁጣዬን ደሞ እስካበርድ ድረስ ወገኖቼን ደሞ ቅሳቸዋለሁ መስዋዕትን ሁሉ ደስ አያሰኛቸውም ሰውነታቸው በሚነጻ ገንዘብ ከኃጢያት ካልነጻ አይኖቼንም ደሞ መስዋዕታቸውን ደሞ ከማየት እመልሳለሁ መስዋዕቴን ለአመንዝሮች ሰው የፍቅር አንድነት መስዋዕቴን የጥፋት መስዋዕት አደረጉ ገንዘቦቻቸውን ስለአመንዝራዎች ልጆች ሸጡ ገዳዮችን ከመግደል ይልቅ እውነተኛ ሰውን ደሞ ገደሉ ለግብጽ ጣዖቶችም ሰገዱ ከአምልኮቶቻቸው ወጥተው በደለኞችን ወደ ማምለክ ደግሞ ተመለሱ የወንጀለኞች ልጆች ህግን እየጠበቁ ትእዛዙን ደግሞ አጠፉ ስርዓታቸውንም ተው ነብይ ዳዊት በመዝሙር እግዚአብሔር አጠፋላቸው አህዛብን አላጠፋም
ከአሕዛብ ጋር አንድ ሆኑ ስራቸውም ተማሩ እንዲህም አለ በአመንዝራዎች ልጆች የተቀመጣችሁና እናንተ እስራኤል ልጆች ለምን ረከሳችሁ ሕጌንም ለምን አፈረሳችሁ ጻድቃንንም አሳታችኋልና በልባችሁ ፍቃድንም ተማረካችሁ ስለዚህ ስለ ስራችሁ ክፋት ወቅሳችኋለሁ በጥፋታችሁ እኔ ስቃለሁ አለ እግዚአብሔር ሳቃችሁ በባቢሎን ጠቢባን ውስጥ ሆኗልና ስራችሁንም እፈልጋለሁ እናንተ ወንጀለኞች በአመንዝራነታችሁ ፍቃድ አሰታችኋልና አንገት ደንዳኖች ሆይ በሽልማት በልብስ ጥራት የምትታዩ በወርቅና በብር የተሸለማችሁ በአመንዝራነታችሁ የፈቃድ ላበት የባቢሎን ጠቢባን አታጥምዷቸው አሳ በመረብ እንዲጠመድ ወፍም በወጥመድ እንዲጠመድ አታጥምዷቸው አይኖቻችሁን ከፊት የመልሱ እኔም ባራቃችሁኝ ጊዜ ፊቴን መለስኩኝ ከባቢሎን ህዝቦች በቀልን እስካነሳ ድረስ ይቅርታዬን ምሕረቴን አረቃለሁ ጣዖትን ከማምለክ ጽድቅን ደግሞ ወደ ማምለክ ብትመለሱ ግን የአሕዛብ ዘራችሁ ከምድር እስኪጠፋ ድረስ ብልጽግናን ክብሯን ደግሞ እሰጣችኋለሁ ስለእናንተም ስማቸውን አጠፋችኋለሁ የቀደመ ሕጌን አትለውጡ እኔም የምድር ነገስታት ሁሉ በሚገዟቸው ገንዘብ ይገዟቸው ዘንድ ኃይልን አሳያለሁ ወንዶች ልጆቻቸውን ሴት ልጆቻቸውን በእነርሱ ላይ ጠላትን አደርግባቸዋለሁ ከገንዘባቸው ከፍለው ደግሞ ገንዘብን ይሰጧቸዋል የአባቶቻችሁን እረስት ወደምትሆን ወደ ጽዮን በፍቅር አንድነት ትገባላችሁ የወይን ቦታ ምድርም ተወርሳላችሁ ብዙ የሆነ የአመታት ፍሬንም ትበላላችሁ የእስራኤልን ልጆች ሁሉችሁም እሰበስባችኋለሁ የበደል ነገስታትን ለእናንተ እሰበስባለሁ በዚያች በጽዮን እኔን ደግሞ ወገኖችን ፍቅር በአንድነት አደርጋለሁ ያን ጊዜም የእግዚአብሔርን ቃል በጽዮን ስሙ እስራኤላዊ የሆነ ያዕቆብ ወገን ትምህርትን የተማራችሁ በወይን ቦታ ተቀመጡ በወይን ምድራችሁ ጀጎልን ደግሞ እየጀጎላችሁና እየተከተላችሁ ደግሞ ኑሩ ወይኖቻችሁ በቀሉ የበለስ ጊዜው ከደረሰ እንደደረሰ ወቁ የእግዚአብሔር መንገድ ጠረጉ ጠራጊውንም አስተካክሉ ስለ ጽዮን መማረክ ምድር አለቀሰች ተራራዎች ተናዱ ድንጋዮች ተንቀጠቀጡ ተመቱ ሀብታሞች ተቸገሩ ያን ጊዜም የእግዚአብሔር ቃል ከሰሙ በኋላ በጽዮን ተራራ የእስራኤል ህዝቦች በኢየሩሳሌም የተቀመጡ ነበሩ ከጽዮን ልጆች መሰረያቸው ተቆረጠ የእጃቸው ሰንሰለትም ተፈ እናንተ የእስራኤል ወገኖች ከጽድቅ ወጥታችሁ ለምን በደላችሁ በእጅ የተሰራ ጣዖትን እያመለካችሁ የደሃዎቹን ገንዘብ ለምን ተቀማላችሁ ጻድቁንም ለምን ትበድላላችሁ ለማታውቁት ጣዖትስ ለምን ተሰግዳላችሁ የእግዚአብሔርን የቃል ትእዛዝ አጠፋችሁ የበደል ገንዘብን ወዳችኋልና የክፋት ሥራንም ደግሞ ፈልጋችኋልና የእስራኤል ወገን ያዕቆብ ሆይ እስኪ ስማ የነቢያት አፍ የተናገረውን እስኪ ስማ እኔ እግዚአብሔር አምላካቸው ነኝ መስማትን እንቢ አሉ ትእዛዜንም መስራትንም አልፈለጉም የኤፍሬም ሹማምንትንና የሞአብ ልጆችን በእነዚህ በያዕቆብ ልጆች ላይ ደግሞ አስነሳቸዋለሁ ጌታቸውን ካዱ ቃሌንም በደሉ የእውነት ፍርድን አደሉ እነሆ አሁን በኤፍሬም ሹማምንት በሞአብ ልጆች ላይ ኃይሌን አሳያለሁ የሰይፋቸውም ብልጭታ የተሳለ ነውና ጦሮቻቸውም የተሳሉ ናቸው የእስራኤል ልጆች እንዳይተዋቸው ለአብርሃምና ለይስሐቅ የማለ ያዕቆብ አምላክ እግዚአብሔር በዚህም ደግሞ ወገኖች አበሳጩኝ አለ ማረሻውንና ደግሞ ማጭራቸውን ጦሮቹን አድርገው አሰሩ የእነዚህ የሞአብ ልጆችን የኤፍሬም ሹማምንቶች ከክንዳቸው ጋሻን ማረኩ በእስራኤል ከተማ ላይ ደግሞ እጃቸውን አጸናሁ የጽዮንንም ደግሞ የእስራኤልንም ደግሞ ወገኖችን ሸፈቱ ለግብጽ ጣዖቶች ወንዶች ልጆቻቸውን ሴት ልጆቻቸውን መስዋዕትን አደረጉ ስለዚህ ነብዩ ዳዊት ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት ሰው አለ የወንዶች ልጆቻቸው የሴት ልጆቻቸውን ንጹህ ደምን አፈሰሱ ሴቶች ልጆች ግን በእውነት ሥራ ንጹሃን ደግሞ ይሆናሉ
نزي إسرائيل يورك أن يبر يهونو يودكو تاوتو اتشن ماملك تأيكو يورك تاوتنم سرو لتاوتم سجدو وينم تتتو سكرو يسكرون بويننا بتج عيدلم ببدل سكرو جي سغان بمياك قتل بفكاد لابت سونة تاچو تقتلج بسكارنا ببدل إسرائيل نغساتشون بدلو ينغستات لباتشو وين بمتتات تتفا لجو تشاتشو ملتعو تعردو يانجيزي قونا جاجت تعردو لجو تشاتشو بلباتشو مت تاور عفرو وين النات اجن بمودد يمو عابل جوچن اسازنواتشو يمدارات يسكرو بدلاتشو بزا سيتوچم لجوچم هلوم بشتو تاتبو بزفناتشوم اند بابلون زفن لووتو بسكارنا بسيتوچن فيت ملكن بمودد يسرائيل لباتشو تفا يعني جزيب كزفناتشو يتنسا كوندوچو گنياو وست امنزروچ ودكو امنزروچ يايو نزي وندوچم دمو هلاچو ساتو يهنات لج كوند مواغارا سيت مشرا كوند اماتواغارا سيت ودكچ وندوچ ارس برساچو ساونتاچون ويم دمو نفساچون يالماوك دمو حاطياتن سرو سيتوچ لجوچ ركسو ليواويان تماركو مكسفتين النامعاتين لهللو اسكلك سكامت عدرس بايدو مياس اوراد جاوچ هلو يكزيابير محاليت تفا يكزيابير محاليتم لامن زراوچ هون يزيون هاگر سكامت تفا عدرس كزيون مبرات تفا يهج تاوتم تمزبرتش يعني جيزي انو آن ناني يميلو تودكو گوبزوچم دکمو اگزیابیر هاگر مدره بدان اسکتون درسه کزیهم بو حالا یایقوب بدلو کقدمه بدلو بزا اگزیابیر تناگرون قال درسه تفصمه یبدل قالن اسکی چرس درس بزون یکرتاون اسکی لک درس یایقوب یتبالک یایقوب سما للیجوچ ویننا یتج امبولان ستهو آل اگزیابیر انسو گن دمو بزیون تاونی ይህም ደሞ ለወይኔ ጀጎልን ከተከልኩና ደሞ ከጀጎልኩ ጀምሮ ለዘይትም አውድማን ደሞ ካስቆፈርኩ ጀምሮ ነው ወይንና ዘይት የተባሉ እስራኤል ናቸው አሁን የቃሌ እስትንፋስ ትምርትን አስተምራችኋለሁ አለ እግዚአብሔር ያለ ካህናት ነቢያት አስተማሪ ወገኖችን አልጣለም ወደ ቀደመ ነገራችን እንመለስ ይህን ብፁዓዊ አባት ዮሐንስን እንደመረጠው ወደ ህይወትምን እንደጠራው የከበረች በሆነች በመንፈስ ቅዱስ ስጦታ ከቅዱሳኖች ይልቅ ከፍ ከፍ አደረገው ከአከበረው ከርሱ ዘንድ የተማጸነን ሁላችንም በረከቱ ተጠብቀን ዘንድ ሁላችንም የዮሐንስ ልጆች በዚህ ህዝበ ክርስቲያን አደራ ብሎ ይጠብቀን ለዘላለም አሜን ያላሰተ ከዚህ በመከተል ደሞ ለበረከት የጻድቁ አባታችን ያቡነ ጨየ ዮሐንስ መልካቸውን አንባለው መልካ አቡነ ዮሐንስ ጻድቅ ሰላም ለጽንሰተከ በስጋና በአጥንት ስርዓት ለሆነው ጽንሰተ በሚያስፈራ በአምላክ ፈቃድ ለሆነው ልደተ ሰላምታ ይገባል ኑሮ በበራሃ የሆነ የኤልያስ ዮሐንስ ወይ ልጅህን የመልከ ፍቅር አሁን ባስጨነቀው ጊዜ ፍጹም የሆነ የክብር ቃል ለአንተ ይናገርልሃል ሰላም ለዝክረ ስምከ ህሊናን ደስ የሚያሰኝ ለስማ አጠራረህና የንጽህና ዘውድን ለተቀናጀ የራስ ጸጉር ሰላምታ ይገባል የተተና ሥራ ልማደ የሆነ ዮሐንስ ዳዊት ወይ የልብ ሐዘንተኛ የሆነች ነፍሴን ሰውነቴን ሐዘኗን እስከምትራሳ ድረስ ለእርሷ ሰላምንና ደነትን ለምንላት ሰላም ለረእስከ ደስተኛ ለሆነ መልኩ ብርሃናው የሆነ የሚያበራ የመልክ መልክን ይለሚመስል የመላእክን መልክ ለሚመስል ፊት ሰላምታ ይገባል ትምህርት ንጋት የሆነ መምህር ዮሐንስ ወይ በአንተ ትጋት ከሚያስፈራ ከእሳትና ከደይን ያመለጡ ብዙዎች ናቸውና ሰላም ለቀራነብቲከ በሊቶስጥራ የባህሪ አምላክ የሆነ የክርስቶስ የፍቅር ፊት ለአዩ ለአይኖችህና ለሽፋሽፍቶች ሰላምታ ይገባል ደብረ የኤጎራ ተራራ የሆነ የሆነልህ አስተማሪ ዮሐንስ ሆይ ከጽኑ መከራና ከጥፋት አድነኝ መታሰቢያነቷ የተመሰገነ ጸሎትህ ትድረስልኝ ሰላም ለአዛኒከ የባህሪ አምላክ በሆነ
በስግው ቃል አስቀድሞ የተነገረውን የወንጌል ቃል ለሰሙ ጆሮች ሰላምታ ይገባል። ከወይን መጠጥና ከእህል የተከለከልክ መናኝ ዮሐንስ ሆይ ከፍጹም ጥፋት ዘመን የተነሳ ስለኛ በየሰዓቱ ጸሎት ግድጃን ተፈጽማለችና ሰላም ለመላእክት የድንግልን የልጇን በጥፊ መመታት በአሰቡ ጊዜ በጥፊ መመታትን ለለመዱ ጉንጮች ሰላምታ ይገባል። ልዳ በመተባል ሀገር የኢየሱስ ምስክር እንደሆነው እንደ ጊዮርጊስ ታጋሽ የሆንክ ዮሐንስ ሆይ ልጅህን በደይነ በፍዳ ቀነ ታጽናናው ዘንድ ፍቅደ ለእርሱ ሀዘንና እዳን ታቃልለት ዘንድ ሰላም ለአእናፊከ በየጊዜው የሰማይ አምላክን ማዓዛ ላሸተቱ አፍንጮች ሰላምታ ይገባል። ምንኩስናው ፍጹም የሆነ እንጦንስን ዮሐንስ ሆይ ልጆችን በየቀኑና በየወሩ ጠብቃቸው ለአዘነ ልጅ አባት ተስፋው ነውና ሰላም ለከናፍሪከ በማንበብና በመተርጎም ለማመስገን ለተገለጡ ከንፈሮች ሰላምታ ይገባል። ጥበብና ዕውቀትን የተመላ ጳውሎስ ዮሐንስ ሆይ የእግዚአብሔር ፍለጋውን የሚከተል እንዳንተ ማን ነው? ያለምንስ ፍቅር የናቀ እንዳንተ ማን ነው? ሰላም ለአፉከ ክብርን እየፈለገ የወንጌልን ቃል እንደሚፈጽም በማስተዋል ላስተማረ ለአፍ ሰላምታ ይገባል። አባት ሆይ በፍቅርህ ወይን የአምላክ ልቦናን ተደስቷልና ስምህን የጠራ መታሰብ ያደረገ ይቅርታን ያገኝ ይሆን ሲል ተሰማ። ሰላም ለአስናኒከ በረዶ ለሚመስሉ ጥርሶች ስድብን ባለመናገር ለተመሰገነ አንደበተ ሰላምታ ይገባል። ዮሐንስ ሆይ ከተክለ ሃይማኖት ልጅ ሆነ ከተሾምክ በኋላ ስለ ስጋ ፍቅር በካደ በሰነፎች ልብ ልክ እንደ ሰዶምና እንደ ጎሞራ ሐመድ ይሁን አልከ። ሰላም ለቃልከ የዓለም ንግግሮችን ለናቀ ቃልህና ለደዌ ፈዋሽ ለሆነ ትንፋሽ ሰላምታ ይገባል። ሐዘንተኛንና የምትፈውስ ደስተኛ ዮሐንስ ሆይ ቃል ኪዳን ረድኤትን ፈጽሞ የታመነ በፍርድ ቀን ደይንን አይም። ሰላም ለጉርኤከ ከዓለም ጉብኝት ለራቀ ጉሮሮህና የመላእክት አስኬማ ለአሰረ አንገተ ሰላምታ ይገባል። ዋዛ ፈዛዛን የማትወድ መምህር ዮሐንስ ሆይ ልጆችህን ገስጸን ስለ ወርቅና ስለ ብር ፈንታ የነፍስ ተስፋ ጽድቅን እንፈልጋለንና ሰላም ለመታክፍቲከ የበደልን ቀንበር ለጣለ ትክሻህና ስለ ክርስቶስ ብሎ ለተገረፈ ጀርባ ሰላምታ ይገባል። ዮሐንስ ሆይ መጽሐፍን ባስተዋልክ ጊዜ የ50 ቁጥር ዘመኖችን የምድር ዳርቻን በመዞር የጨረስክነ 50 ዘመንን ወፍን መሰልክ። ሰላም ለእንግዳከ በዓለም የብራና ወርቅ ጌጥን ላልፈለጉ የጽድቅ ማረፊያ ለሆኑ ብብትህና ደረት ሰላምታ ይገባል። ሀገርህ ምስራቅ የሆነልህ መምህር ዮሐንስ ሆይ ከሊቅ ክርስቶስ ቁጣ ሰውረኝ ከወደቀው ከሰይጣን ወጥመድ አድነኝ። ሰላም ለአእዳዊከ በቀራንዮ እንደ ተሰቀለው እንደ ኢየሱስ ክርስቶስ ለመጸለይ ለተዘረጉ እጆች ሰላምታ ይገባል። ምግባርና በመገዛት በወርቅ ባለጸጋ የሆነው ዮሐንስ ሆይ ስጋ ለባሽ ልጅህን ግን በደልን አብዝቷልና ያንተ ጸሎት ያስተሰርይለት። ሰላም ለመዛርኢከ ሁለት ለሆኑ ወሮች ለክንዶች ለማይጠፋ ለማይጆች በየአስርቱ ሰላምታ ይገባል። ባለ 10 ብር የሆነው ዓለምን የናከ ዮሐንስ ሆይ እርሱ ምድራዊ ሲሆን 50 ቁጥር ያለውን ዘመንን ከጠፈር በታች መሮር የቻለ እንዳንተ ማን ነው? እንደ ተክለ ሃይማኖት የመልክ ስራን ስትሰራ አሳትን ለዳሰሱ ጣቶች ሰላምታ ይገባል። ስንፍናን የማታውቅ ትጉ ዮሐንስ ሆይ ለዚህ ስራ በመረመረ ጊዜ አንተ ልጅ ዮሐንስ ሆይ እኔን ገረምከኝ አለህ። ሰላም ለአጽፋር እዴከ ከሰው ሁሉ አርያ ይልቅ መልካቸው ልዩ ለሆኑ የእጆች ጥፍሮች ሰላምታ ይገባል። የዮሐንስ ደቀ መዝሙር የሆንክ ዮሐንስ ሆይ እግዚአብሔር እንደ አንተ የመረጠው የለም፣ በሰማይና በምድር ከፍ ከፍ ያደረገ የለም። ሰላም ለገቦከ ከስጋዊ ምግብ ለተከለከለ ሆድህና ከቂም በቀል ንጹህ ለሆነ ልብ ሰላምታ ይገባል።
ትምህርት ጣፋጭ የሆነ ጳውሎስ ዮሐንስ ሆይ እንደ አባት ለልጅ እጅን በረከት ዛሬ ሰጠው ኖ ያፌትንና ሴምን እንደባረካቸው ሰላም ለኩልያቲከ የጠራ ለሆነ ህሊናና ለኩላሊቶች ዳግመኛ በጌታ ፍቅር እሳት ለተቃጠለ እጆች ሰላምታ ይገባል። ምግባረ መልካም የሆነልህ ክብር ዮሐንስ ሆይ እጆችን በንጽህና ወንዝና ውሃ እጠበኝ ከበደለም ሁሉ ፈጽመ አድነኝ። ሰላም ለህንብርትከ ለዓለም ቤዛ ድህነት መድኃኒት ክርስቶስ የፍቅር ሀብልን እንዳጠለቀ በሀብል ለታጠቀ ወገብህና ለእንብርት ሰላምታ ይገባል። በምስራቅ ያስተማርክ መምህር ዮሐንስ ሆይ ስጋዊ ሰው የሆነ የልጅን ከንጽህና ተራራ የወደቀ ቢሆን የጸሎት እጅ በእውነት ያንሳው። ሰላም ለአቋያጺከ ጥበበኛ ለሆነ ለማርያም ልጅ በስግደትና በቁመት ለተገዙ ለጭኖችና ለጉልበቶች ሰላምታ ይገባል። መምህርና ሐዋርያ የሆንክ ጳውሎስ ዮሐንስ ሆይ የዓለምን ክፋት ከልቦና ስታረቅ አንተን ያዩ ዓይኖች የተመሰገኑ ናቸው። ሰላም ለአጋሪከ ፈጣን ለሆነ ቁርጭምጭምትህና ለእግሮች ሰላምታ የሚገባል። ለጫማዎችና ለእግሮች ጣቶች ሰላም የምንልህ ለባለ ትዕግስትና ባለ ገድል የሆንክ ኢዮብ ዮሐንስ ሆይ ከፍ ያሉ የሰማይ መላእክት በሰማይ አመሰገኑ፣ የአዳም ልጆችን በአንደበትና በቃል አመሰገኑ። ሰላም ለአጽፋረ እግርከ ከሁሉ መልክ ለተለይተው መልካቸው በረዶ ለመሰለ የእግርህ ጥፍሮች ሰላምታ ይገባል። የወልድ ፈቃድ ፈጻሚ የሆነ ጻድቅ ዮሐንስ ሆይ ያለ ጠብና ያለ ጥርጥር የጸለየካት ጸሎት በምታስፈራው አደባባይ የልጅህ የነፍስ ቤዛ ትሁነን። ሰላም ለቆመከ ለቁመትህና ለአማረ መልክ ሰላምታ ይገባል። ከደካማ ስጋ ለተለየች የነፍስ መውጣትም ሰላምታ ይገባል። ያለቂምና ያለ በቀል የዋ ዮሐንስ ሆይ የስም አጠራራቸው ከፍ ያለ ልጆች ምእመናን ዛሬ ለንግስህ በአንድነት ይገዛሉ። ሰላም ለበደነ ስጋከም ማዛው ሰሂን የሚባል ጣፋጭ ሽቱ ለሆነ ለበደነ ስጋህን በደጋጎች መላእክት እጅ ለሆነው ግንዘት ሰላምታ ይገባል። ብዙዎች ጻድቃን የወለድክ አባት ዮሐንስ ሆይ የገድልህን ዜና ያዘነውን ሰው ያስደስታል። ቃል ኪዳነ ወደ ወይንንም የተጠሙትን ያረካል። ሰላም ለመቃብርከ በጥልቅ ጉድጓድ ውስጥ ለሆነው መቃብር ሰላምታ ይገባል። ከሊቅ ወልድ መምጣት በኋላ የሚሆን ትንሣኤም ሰላምታ ይገባል። አይላፍ ብዙዎች ልጆችን የወለድክ መምህር ዮሐንስ ሆይ ከፍ ያለ የሰማይ ጭፍሮችን ያመሰግኑሃል። ደጎች የሆኑ የአዳም ልጆችን በፍጹም ትጋት ያመሰግኑሃል። ሰላም ለመቃብርከ ስሟ ደብረ ኤጎራ ለምትባል የተለየች ድንኳን ቦታ ለሆነች መቃብር ሰላምታ ይገባል። በመቅደስ ውስጥ የካህናት አለቃ የሆንክ ዮሐንስ ወይ ወንጌላዊት የሆነች ሃይማኖት በክርስቶስ ፍቅር ጸንታ በደስታ ቦታዋን ዙሪያዋን ትምራለች። ሰላም ለፍልሰተ ስጋከ ሰዎች ቀድሞ ወደ ነበርክበት ቦታ ሊወስዱ በወደዱ ጊዜ ከጭንቅ ወደ ሰላም ቦታ ለሆነ የስጋ ፍልሰት ሰላምታ ይገባል። የሮሜ መምህር የሆንክ ጳውሎስ ዮሐንስ ሆይ በደስታ የእድሜና የዘመን ጊዜን ስጠኝ። በብዙ ፍጻሜ ተአምራትን እናገር ዘንድ ሰላም ለፍልሰተ ስጋከ ከትግራይና ከበለሳ የክርስቶስ ደም ወደ ቀደሳት ኤጎራ ወደ ተባለች የምንዝሃ ምድር ለተደረገው የስጋ ፍልሰተ ሰላምታ ይገባል። ከእናት ማኅፀን ጀምሮ የተመረጥ ዮሐንስ ሆይ ልጆችን ከበደልና ከአበሳ መገዛት ነፃ አውጣን፣ ከዓለምን በደልና ኃጢአት አድነን። ሰላምታዬን ይህንንም እጅ መንሻ ለመልክ እስከ ማህል ራስ ድረስ ያቀረብኩትን ተቀበል። የሃይማኖቱ መብራት የሆንክ አዚዮን የተባልክ እንቁ ዮሐንስ ሆይ የበዛ በደሌንን አበሳይን ትደመስስልኝ ዘንድ በድንጋሌ ስጋ በድንጋሌ ነፍስ በጸናች በማርያም እማጸናሃለሁ። ሰላም ለከ ዮሐንስ የዓለም መምህር የሆንክ ጴጥሮስ ዮሐንስ፣ ሰላም ምንጭ የሆንክ ጳውሎስ ዮሐንስ፣ ስምህ የጣፈጠ ዮሐንስ ሆይ ሰላም ለአንተ ይሁን። ዮሐንስ ሆይ ሰላም ለአንተ ይገባል። ጸጋን የተመላ ዮሐንስ ሆይ በስጋዊ ሕይወት እያለ የመብል ስርዓትን ወደ እንደ አንተ የተወ ማን ነው? ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ለአንተ ይሁን። ልብ ንጹህ የሆንክ ዮሐንስ ሆይ ስራህን በጥበብ አይኔ
በተመለከተ ጊዜ አባተ ተክለ ሃይማኖት ሰላም ላንተ ይሁን አለ። ሰላም ለከ ዮሐንስ፣ ዮሐንስ ወይ ሰላም ታንተ ሰላም ላንተ ይሁን። ተክለ ሃይማኖት ስራሃነ በመረመረ ጊዜ ልጄ ዮሐንስ ወይ ገረምከኝ አስፈራሃኝ አለ። ሰላም ለከ ዮሐንስ፣ ዮሐንስ ወይ ሰላም ላንተ ይሁን። ወደ ደብረ ኤጎራ በምትመጣ የሊቶስጥራ ሁለተኛ የሆነች ደብረ ኤጎራ ተደሰተች ስም አጠራሯም ተመሰገነ። ሰላም ለከ ዮሐንስ፣ ዮሐንስ ወይ ሰላም ላንተ ይሁን። አባት ወይ በአንተ ደብረ ጎንድ ገነት ከአድባራት ይልቅ ትከብራለች፣ ያቺ የጸሎት ቤትናትና። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። ዮሐንስ ሆይ ከደማዊ ሰው በላይ እንደ መላእክት የምስጋና ቃልን ያቀረበ ዘንድ የተሰጠው እንደ አንተ ማንም የለም። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። የ50 ዘመን የእድሜዎችን ከትጉሃን መላእክት ጋራም መኖርህ በጆሮ በሰሙት ጊዜ እጅግ ያስደንቃል። ሰላም ለከ ዮሐንስ፣ የጌታን ስጋ ስራ የፈጸምክ ባለ ብዙ እውቀት የሆንክ ዮሐንስ ሆይ ሰላም ላንተ ይሁን። የጸግሮ መምህር ዮሐንስ ሆይ አባትህን የምትጎራበተው ነ። ሰላም ለከ ዮሐንስ ሆይ ሰላም ላንተ ይሁን። የጸሎት ኃይል ከጠላታችንን ከሰይጣን ወጥመት ታደነን ዘንድ አንተን አባትና መጠጊያ አድርጎ ለእኛ የሰጠን እግዚአብሔር ይመስገን፣ አሜን። ሰላም ለከ ዮሐንስ፣ አገልጋይ ዮሐንስ ሆይ ሰላም ላንተ ይሁን። የታላቋ ገዳም የደብረ ሊባኖስ መምህር ነ። ስለ አብ ስለ ወልድና ስለ መንፈስ ቅዱስ ስም እሊ በዚች መቅደስ ውስጥ ያለን ልጆችን ጎብኘን በስጋና በነፍስ ተቸግረናልና ሰላም ለከ። በሰላምና በፍር ቃል እኛ እናመሰግናለን። ጠቃሚ በረከትን ታድለን ዘንድ የአባታችን የተክለ ሃይማኖት ልጅ የሆንን ዮሐንስ ሆይ በብርድና በመራቆት ዘመን ፈጽመሃልና በአንድ በወልድ በዓለም ረፍት ሆነ። የጻድቁ የአባታችን የአቡነ ዮሐንስ አምላክ ሆይ ከመከራ ስጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን ይቀበለን። ያጎደልነውን ያነጠፍነውን በመላእካፍ ሞልቶ ይቀበለን ይቅር ይበለን። ለሀገራችንም ሰላሙን ፍቅሩን አንድነቱን ዚያር ይልክልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቶ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበል ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የቅዱሳን ዝክር ተከታታዮች ሁላችሁም ሼር ላይክ በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም። ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ነሐሴ 29 ቀን የሚነበበውን በስላሴ ስም አነብላችኋለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 በዚህ ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በስጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ክብርና ምስጋና ይሁን ለዘላለሙ አሜን። በዚች ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱ ጋር ስማቸው ገርሲሞስና ቴዎዶጦስ የሚባል ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒዮቆስና የጭፍራ አለቃውን ልጅ እርሱ እንዳጠመቃትን በንጉሱም ዘንድ ወነጀሉትና ንጉስ አርስያኖስን ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እሊህን ሁለቱን አገልጋዮች ገርሲሞስንና ቴዎዶስጦስን ግርፋትና በስቅላት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሶስቱንም የሰማዕትነት አክሊል ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖራቸው። ከስጋቸውም ታላላቅ ድንቆች ተአምራች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን። በረከታቸው ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን።
በዚች ቀን የአባ ዮሐንስ ሐጺር ወደ አስቄጠስ ገዳም የሥጋው ፍልሰት ሆነ። ይህም የአባ አንጦንስን በሆነ በቁልዝም ገዳም ካረፈ በኋላ ነው። ለእስክንድሪያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ሰው እርሱም ወደ አስቄጠስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ሥጋ በዚህ በቤተ ክርስቲያን ቢሆን እኛም ሥጋው ባለበት ለፈጣሪያችን እግዚአብሔር እንስገድ ዘንድ እንሻለን ነበረ። ያን ጊዜ የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ ለሚባል ለአንድ አበምኔት መልእክት ጻፈ። ከእርሱም ጋር የቁልዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያን ሰዓት ሥጋውን ወስዶ አልተቻላቸውም። የቅዱስ ዮሐንስ ሐጺር ሥጋ የኬልቄዶን ጉባኤ በተቀበሉ መላካውያን ዘንድ ይጠበቅ ስለነበረ፣ ነገር ግን ቦታው አውቆ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምእመናን ሰዎች አገኙ። እነርሱም በዚያች አገር ለሚኖሩ ሰዎች ስለ እርሱ የመጡበትን ነገሯቸው። ከጥቂት ቀኖች በኋላም ከታላላቅ አረቦች ወገን ለቁርዝም አገር መኮንን ተሾመ። ለኢጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስ ለቅዱስ ዮሐንስ ሐጺር ሥጋ ወደ ኢጲስቆጶስ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺርን ሥጋ ከካህዲያን መለካውያን እጅ እስከ አፈለሱ ድረስ መልእክተኞች አእሩግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሰብ አዘዘው። ኤጲስቆጶስ በሰማ ጊዜ ፈጽሞ ደስ አለው። ሄዶም ወዳጁ ለሆነ ለመኮንን ጻፊ ነገረው። መጽሐፉን ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያለብሷቸው ከእኔ ጋር ወደዚያ ቦታ ይመጡ አለ። እንዲህም እንዳላቸው አደረጉ። ከዚህ በኋላ መኮንኑ ሄዶ ከእርሱም ጋር ብዙ ፈረሰኞች፣ ሰዎች፣ ብዙ ሕዝብም የአስቄጠስ ገዳም የከበሩ አረጋውያን አሉ። ወደ ቁልዝም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመከላከያውን ኤጲስቆጶስ እንዲህ ብሎ አዘዘው፣ ያንተን ሰዎች ከቤተ ክርስቲያን ውስጥ አስወጣቸው። በዚያ ሌሊት እኔ በውስጧ አድራለሁና ያ መለካዊም መኮንን እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጪ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር ደረሱ። በዚያም ወደ አስቄጠስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳት መስቀሎቹን፣ ወንጌሎችን፣ አጥንቶችን፣ መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ሥጋ አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የከበረ ወንጌልም የሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱን ሁለመናዋን በሰማያዊ ብርሃን በራች። ከቶ እንደ እርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያም ቦታ 7 ቀን ኖረ። ከዚህ በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያን በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችን እንደ ተቀበሉት ልጆች መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆች ተአምራቱ ተገለጡ። ከዚህ በኋላ ወደ አስቄጠስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱ ጋር ብዙዎች ኤጲስቆጶሳትን፣ የእስክንድርያ አገር ታላላቆች፣ የግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋ የተጠቀለለበትን ሰሌን ገልጦ ከእርሱ ተባረከ። መሪር ለቅሶን አለቀሰ። ያን ጊዜ ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያንም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋው ጠቀለለ። በሽብሸባ እየዘመሩና እያመሰገኑ አስቀድመው ሸፈነው። ከዚህ በኋላ ዳግመኛም እንዲህ አሉ፣ ሊያመሰግኑ ጀመሩ። ፈጣን ደመና ሆነ። የመንፈስ ቅዱስን ዝናም የተሸከመ 3 ደቂቃን ወዳሉበት ወደ ባቢሎን የሄድክ በላይ ባደረ በመንፈስ ቅዱስ ኃይል ወደ እስክንድሪያ አገር የተመለስክ፣ 2ኛ ወደ ቁልዝም የሄድክ የጣዖታትን ቤቶች አፍርሰ ሃይማኖትን የሰበክ በሽተኞችን የፈወስ ጋጋንንትን ያስወጣ ወደ ርስት የተመለስከ አንተ የበረከት ማደሪያ ነህና የአባ ዮሐንስ ሐጺር የሥጋው ፍልሰት ከንጹሐን ሰማዕታት ዘመን
ሀያ ዓመት ሆነ። እግዚአብሔር ምስጋናውን እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከኔና ከእናንተ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነው ጸሎታችንን ልመናችንን እግዚአብሔር ይቀበለ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ለሀገራችን ሰላሙን ፍቅሩን አንድነቱን ይመልስልን። እንዲህም ብለን ቅዱስ ልጅህ እንዳስተማረን አባታችሁ ነው ብለን ስምህን እንጠራለን። አባታችሁ ነው በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ ስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን እንጠበውን በአፈ መላእክት ሞልቶ ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ ሼር ላይክ ማድረጋችሁን አትርሱ፣ ለሁሉ ሰው አድርሱ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ሪከርድ እያደረጋችሁ በዋትሳፕ ቁጥሬ 0041779774632 46 ብላችሁ ብትልኩልኝ በሁሌም እንደማቀርበው እዚህ በዩቲዩብ ያቀርብላችኋለሁ ማለት ነው። ያነሳስቱ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሱ፣ አሜን። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያግብ ነው ሁሌም ሲጾሙ ከር ነው። በዚህ ነው እየተመገቡ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ። እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል፣ በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥር 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።